በስምአብ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን እንደምን ቆያችሁ እንደምን አረፈዳችሁ በያላችሁበት ስፍራ የሉል እግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን የእናታችን የመቤታችን የድንግል ማርያም አማላጅነቷ አይለየን ስለ ቅዱስ ቶማስ በጥቂቱ እንነጋገራለን ጌታችን መድኃኒታችን ኢየሱስ ክርስቶስ ከ 12 ሐዋርያት መካከል አንደኛው ቶማስ ነው ቶማስ በብራይስ ቶማስ ዲዲሞስ ደግሞ በግሪክ ዲዲሞስ እየተባለ የሚጠራው ዲዲሞስ ማለት መንታ ማለት ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሰዶቃውያን ወገን ትንሣኤ ሙታን የለም ሙታን አይነሱም ብለው ከሚያምኑት ወገን የተመረጠ አባት ነው የዓለም መድኃኒት የዓለም ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳ ሰዓት ለሐዋርያት በተገለጠላቸው ሰዓት ቶማስ በመካከላቸው አልነበረም ጌታችን መድኃኒታችን ኢየሱስ ክርስቶስ ተነስተዋል ባሉት ጊዜ ካላየው አላምንም ያለው ሐዋርያ እንዲሁም ሳዶር አላዶር ሮዳስ ዳናት አዴራ የተባሉ ቅንዋተ ችንካሬ የተቸነከሩበትን እጅና እግሩን ሳላይ አላምንም እንዲሁም ሌንጊኖስ የተባለው ወታደር ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ሰዓት ጎኑን ወቅቶት ነበር የተወጋውን ጎን ካላየው አላምንም አላቸው ለሐዋርያት ለወንድሞቹ ሆኖም ግን ሐዋርያት ጌታችን ተነስተዋል ብለው ለቶማስ ባበሰሩት ሰዓት ቶማስ ትንሳውን አልተቀበለም ነበር ለምን ቢባል ትውልዱም እድገቱም ሰዶቃውያን ሙታን አይነሱም ብለው ከሚያምኑት ወገን ስለነበር ይህንን ትንሣኤ አልተቀበለም ነበር ሆኖም ግን የዓለም ጌታ የዓለም መድኃኒት ኢየሱስ ክርስቶስ በዝግቤት በሳምንቱ ተሰብስበው በጸሎት ሳሉ በመካከላቸው ተገኘ ሰላም ለእናንተ ይሁን ሰላም ለእናንተ ይሁን አላቸው እጆቹንና ጎኖቹንም አሳያቸው ደቀ መዛሙርቱም ባዩ ጊዜ ደስ አላቸው ጌታችን ዳግመኛ እንዲህ አላቸው ሰላም ለእናንተ ይሁን አብ እኔን እንደላከኝ እንዲሁም እናንተን እልካችኋለሁ ይህንንም ብሎ እፍ አለባቸው እንግዲህ እላችኋለሁ መንፈስ ቅዱስ ተቀበሉ ኃጢአታቸውን ይቅር ያላላቸዋቸው አይሰረይላቸውም ይቅር ያላቸዋቸውን ግን ይሰረይላቸዋል እያለ በሐዋርያት መካከል ተገኝቶ የተናገረ ነው በዮሐንስ ወንጌል ምዕራፍ 20 ከቁጥር 19 ጀምሮ ስለ ትንሣኤው ይናገራል ዮሐንስ ወንጌል ምዕራፍ 20 ቁጥር 24 ላይ ደግሞ ስለ ቶማስ ዲዲሞስ ስለተባለው ዲዲሞስ ማለት በግሪኩ ዲዲሞስ የሚባለው መንታ ማለት ነው ዲዲሞስ ጌታችን ኢየሱስ ክርስቶስ በመጣ ጊዜ ዲዲሞስ የሚሉት ከአስራ ሁለቱ ደቀ መዛሙርት አንዱ ከአስራ ሁለቱ ደቀ መዛሙርት አንዱ ያው ይሁዳ መካከላቸው ስላልነበረ አስራ አንዱ ብሎ ነው የሚጽፈው መካከላቸው አንዱ የሆነው ዲዲሞስ ጌታችን መድኃኒታችን ኢየሱስ ክርስቶስ ቤት ተገለጠ ቶማስም ለደቀ መዛሙርቱ ጋር አልነበረም ነበር በተነሳ ሰት አላምንም ብሎ ስለነበር ሌሎቹ ደቀ መዛሙርት ግን ጌታን አየነው አሉት እርሱ ግን ችንካሩን ምልክት በእጄ ካላየው ካልነካው አለ ጣቴንም ወደ ተቸነከሩበትም ካልጨመርኩ እጆቼንም ወደ ጎኑ ካላስገባው ወይንም ካልጨመርኩ አላምንም አላቸው በስምንተኛው ቀን በኋላ ዳግመኛ ደቀ መዛሙርቱ በውስጥ ሳሉ ቶማስ አብሯቸው ስለነበር በሩ በተዘጋ በዝግቤት ቤት ጌታችን ኢየሱስም በመካከላቸው ቆመ ሰላም ለእናንተ ይሁን አላቸው ከዚያም በኋላ ቶማስ ጣትን ወደዚህ አምጣና እጆቼን እጅህንም አምጣና ወደ ጎኔ አግባ አለው እመን እንጂ ተጠራጣሪ አትሁን እመን እንጂ ተጠራጣሪ አትሁን ቶማስ ቶማስም ጌታዬ አምላኬ ብሎ መለሰ ጌታችንም ኢየሱስም ስላየ አለው አመንክ ብጽዋን ብጽዋንስ ሳያዩ የሚያምኑ ናቸው አለው ጌታችን ብጽዋንስ አለ እዚህ ጋር ጌታችን መድኃኒታችን ኢየሱስ ክርስቶስ ብጽዋን አለ ሳያዩ የሚያምኑ ናቸው ብሎ ቶማስን ገስጾ አስተማረው እንደ ተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በኃይልና በስልጣኑ በተነሳ ሰዓት ለሐዋርያት እየተገለጠ አርባውን ቀን መጽሐፈ ኪዳንን መጽሐፈ ህዋትን አስተምሯቸዋል እና እስከ ወገን የነበረ የጌታን መነሳት ሐዋርያት ቢነግሩት ያልተቀበለ ቶማስ ነበር ቶማስ ብዙ ጊዜ ያው ለትምህርት የተላከው ወደ የደረሰው ለስብከት ለማስተማር የደረሰችው ህንድ ነው ወደ ህንድ ነው ተልኮ በህንድ ነው ብዙ ጊዜ ወንጌልን የሰበከው እስቲ ከቅዱስ ቶማስ ታሪኮች መካከል የተወሰኑትን በጋራ እንመለከታለን ማለት ነው በዮሐንስ ወንጌል ምዕራፍ 12 ቁጥር 20 ግሪኮች ወደ እንድሪያስ አቅራቢነት ከጌታ ጋር እንደተነጋገሩ ተገልጧል መጽሐፍ ቅዱስም ግሪኮች ማንነት ባይገልጽም በቤተክርስቲያን ክርስቲያን ትውፊት ግን እነዚህ ግሪኮች በሮማ ግዛት ፐርሺያ መካከል ይኖሩ የነበሩ አቡጋር የተባለ የኡር የኤዴሳ ንጉስም እየተላኩ ነበሩ አቡጋር እንደ ጃኖሄ እንደማለት ነው ከኡር ነገስታትም መንግስት ነው አቡጋር ከኤዴርሳ ነገስታት ከጌታ ልደት በፊት ከጌታ ልደት በፊት ልኡካን የጌታችን መድኃኒታችን ኢየሱስ ክርስቶስ ስብከቱን እየሰማ ተአምራቱን የሚያደርጉትን እየሰማ ይህንን በሚሰማ ጊዜ በጣም ይደነቅ ነበር እውራንን እያበራ ነው ለምጻምን እያነፃ ነው ሽባን እየተረተረ ነው ደዌን እየፈወሰ ነው አጋንንትን እያወጣ ነው የሚል ዝናው የክርስቶስን ተአምራት በሰማ ጊዜ መልእክተኞችን ላክ የተላኩም መልእክተኛ ለእውነተኛው መድህን ኢየሱስ ክርስቶስ በኢየሩሳሌም ተገልጦ ለተገለትከው አለ እውነተኛው አለ መድህን ኢየሱስ ክርስቶስ ወይ በኢየሩሳሌም ለተገለጥከው ሰላም ለአንተ የሆኑ የሚል ደብዳቤ ጻፍ ደብዳቤም የጻፈው አንድ በሽተኛ ልጅ ስለነበረች ነው እንዲሁ እሱም በሽተኛ ስለነበረ ነው በበሽታ በደዌ ተይዞ ስለነበር ልዑ ካላከ ያለውም ነገር በጣም የሚያስደንቅ ነገር ነው ለጌታችን ለመድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም የተገለጥከው ሰላም ላንተ ይሁን ስር ሳትምስ ቅጠል ሳትበጥስ የምታደርገው የማዳን ስራ ስለ አንተ ዝና እና በጣም ደስ ብሎኛል አለ የተናገረው ነገር በእውነት ደስ ይላል ስር ሳት ምስ ቅጠል ሳት በትስ የምታደርገው የማዳን ስራ እያለ ክርስቶስን ያከበረበት እንደነገሩኝ ከሆነ እውራንን ታበራለ ሽባን ትተረትራለ ደውያንን ትፈውሳለ አጋንንትን ታስወጣለ ይህንን ስሰማ ወደ እኔ ከዚህ ከሚያሰቃየኝ ደዌ አለ በደዊ ተይዞ ስለነበር ከዚህ ከሚያሰቃየኝ ከደዌ ዳኛ ከአልጋ ቁራኛ ትገላግለኝ ዘንድ ይህንን ደብዳቤ ልኬልሃለሁ አይሁድም በአንተ ላይ አለ በክፋት እንደተነሱ ሰምቻለሁ በክፋት ተነስተውባሃልና በክፋት እንደተነሱብ ሊገሉ እንደሚፈልጉ ሁሉ ሰምቻለሁ ምንም እንኳን አለ ከተማ የጠባ ብትሆንም ውብናት ለእኔና ለአንተም እና ወደ እኔና የሚል ደብዳቤ ጽፎ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መልእክተኞችን ደብዳቤ ጽፎ ለጌታ ሰጡት ጌታችን መድኃኒታችን ኢየሱስ ክርስቶስ ደብዳቤውንም ከመልክተኞቹ ተቀብሎ ካነበበ በኋላ እንዲበሎ መለሰለት ለአቡ ጋር ለተባለው ሰው አቡ ጋር ሆይ አሁን ልጎበኝ አልችልም ነገር ግን አለ በኋላ ከደቀ መዛሙርቲ አንዱን እልክልሃለሁ በዚህም ቃል ኪዳን መሰረት ጌታ እንደተናገረው በቃል ኪዳኑ መሰረት ከእርገቱ በኋላ ጌታችን ቶማስን ወደ እውር ላከው ቶማስም ከሰባ ሁለቱ አርድት ወገን የሚሆን ደቀ መዝሙሩን ታዲዮስን ወደ ኤዴሳ ገብቶ አቡ ጋር የተባለውን ለጌታ ደብዳቤ የጻፈውን ሰው ፈውሶ ክርስትናን አስተምሮ አጥምቆ ተመልሷል አብያተ ክርስቲያናትን ተክሎ በእስያ ላይ የመጀመሪያው የክርስትና ከተማ ሆና በታሪክ እንዲነገርላትም አድርጎ ተመልሰዋል ሐዋርያው ቶማስም ታዲዮስን ወደ ኤዴሳ ከላከ በኋላ በቅድሚያ ወደ ፐርሺያ ከዚያም ወደ ህንድም ተጉዟል ቅዱስ ቶማስም ከህንድ ህንድ ማላባር በተባለች ግዛትም ብዙ ክርስቲያኖችን አሳምነዋል በዛ ከተማ የነበሩትን ነዲያኖችን እረድተዋል ብዙዎቹን ደግፏል ለዛውም ንጉስ ጎንደር ፓሪስ የተባለ በኢየሩሳሌም ስለነበረችው ስለ ሰለሞን ቤተ ዝና እየሰማ በግዛቱ ላይ እንደዚች አይነት ቤተ ክርስቲያን መስራት ፈልጋለሁ እያለ ለነጋዴዎች ይነግራቸው ነበር እነዛ ነጋዴዎች ደግሞ ለንግድ ወደ ኢየሩሳሌም ይሄዱ ነበር በኢየሩሳሌም በምትሄዱበት ሰዓት ይህንን የሚያንጽልኝ መሀንዲስ ግንበኛ ሰው ካገኛችሁ ይዛችሁ ሊኑ የሚፈልገውን ነገር አደርግለታለሁ ብሎ ይነግራቸው ነበር በአንድ ወቅት በንግድ በሚመላለሱበት ጊዜ እነዚህ ነጋዴዎች አንድ መልእክተኛ ወደ ፐርሺያ ለመውረድ ቅዱስ ቶማስ ወደ ህንድ ተጉዞ ወንጌልን ለመስበክ መንገድ ሲፈልግ አንድ ነጋዴ ተገናኘው ያም ነጋዴ ቶማስን ሰላምታ ከተለዋወጡ በኋላ መንገድ እንዲያመለክተው በጠየቀው ሰዓት ከየት ነው የመጣኸው ባለው ሰዓት እኔ ከኢየሩሳሌም ነው የመጣሁት አለው እና ምንድን ነው ስራ ብሎ በልጠየቀው ሰዓት ህንፃን በማነጽ ኑሮ ወይንም እገፋ እንደነበር ብሎ ለነጋዴው መለሰለት ያም ነጋዴ ንጉሱ ጎንደ ፓሪስ የሚፈልገው ሰው ሙያተኛ ሰው ስለነበረ ይህንም በነገረው ሰዓት ይህ ነጋዴ ደስ ያለው ይህ ነጋዴም ቅዱስ ቶማስን ይዞ በዚህ አጋጣሚ እጅግ ተደስቶ ቶማስን ወደ ህንድ ማላባር ወሰደው ንጉስም ቶማስ ሲያገኘው እጅግ ደስ አለ ሙያውን ሲሰማ ነፍሱ አልቀረችም ለንጉስ በጣም ተደሰተ እና ታክላ ታክላ ሺራ የምትባል ቦታ ታክሳ ከታክሻሊ ሲራ የምትባል ቦታ ላይ ንጉስ አንድ ጫካ ላይ ወስዶ ቤተ መንግስት እንዲሰራለት ያሳየዋል ጎንደር ባልስ የተባለው ይህ ንጉስ ደግሞ ቅዱስ ቶማስ የቤተ መንግስቱን እቅድ ሲነግረው እጅግ ተደሰተ እንዴት እንደሚሰራ ፕላኑን እቅዱን ሲነግረው ከዛ ከጥቂት ጊዜ በኋላ ለሰራተኞች የሚሆን ገንዘብ ለድንጋይ ለእምነበረድ ለወርቅ ለእንጨት ለጌጣጌጥ መግዣ የሚሆን ገንዘብ እያለ ንጉስ ለቅዱስ ቶማስ ገንዘቡን ይልክለት ጀመረ ቤተ መንግስቱን እንዲሰራለት ገንዘቡን ይልክለት ጀመረ ቅዱስ ቶማስ ግን ገንዘቡን ሲያገኝ እየተጓዘ ወደ ገበያ ወይንም ሰራተኛ ፈልጎ ወይንም ምንጨት ገዝቶ ወርቅ ገዝቶ ቤተ መንግስቱን መስራት አልነበረም አላማው አላማው የነበረው በዛ አካባቢ የነበሩት ነዳያንን ቤት የፈረሰባቸው እናት አባት የሞቱባቸው ጠዋሪ ደጋፊ የሌላቸውን ሰዎች ንጉስ በሚሰጠው ገንዘብ እየመገበ እቤት እየሰራ ነዲያንን እየረዳ በጸሎት እያገዛቸው ህሙማነ ስጋ የሆኑትን ከጌታ በተሰጠው ሀይል አጋንንትን እያባረረ ደዌን እያባረረ የታሰሩትን እየፈታ ያገለግል ጀመረ ጎንደ ፓሪስ የተባለው ንጉስም ቤተ መንግስት ን ይሰራልኛል እያለ ገንዘቡን ይልክ ጀመረ ቅዱስ ቶማስ ግን የጎንደር ፓሪስ የተባለው መንግስት ንጉስ የእሱም ቤተመንግስት ሳይሆን የድሆችን ቤት እየሰራ የድሆችን ደካማ ጎን በችግራቸውን ሁሉ እየተረዳ የሚያስፈልጋቸውን ሁሉ እያደረገ ጊዜውን ገፍቷል ንጉስም ለቤተ መንግስቱ ያቀደው ገንዘብ ካለቀ በኋላ ቤተ መንግስቱን ለመያየት ወደዛ ጫካ በሄደ ጊዜ ንጉስ የጠበቀው ሰማይ ጠቀስ ፎቅ ቀርቶ አንድም ድንጋይ አላገኘም በዚህ በኩል ንጉስ በጣም ተናደደ ከንዴቱም የተነሳ በዛ ጫካ በጎበኘው ሰዓት አንድ መንገደኛ ሲያልፍ ቅዱስ ቶማስን አይተህዋል ብሎ በቁጣ ተነሳበት በቁጣ ፈጠጠበት ያም ሰውዬ አይ አላየሁትም ለምንድን ነው ቤተ ያልሰራልኝ ብሎ ጠየቀ ያህም መንገደኛ ምን አለ ቶማስ እኮ የተራቡትን እያበላ የተጠሙትን እያጠጣ የታረዙትን እያለበሰ ህሙማንን እየፈወሰ በድሆች መንደር ይገኛል ሲል መለሰለት እርሱም ባልከፋ ነበር ብሎ ጎንደር ፓሪስ ታዲያ ይሰራልኝ ቤተመንግስት መንግስት አለ ብሎ ንጉስም በቁጣ ቢቆጣው ይሄ መንገደኛ ለንጉሱ የመለሰላቸው መልስ በድንጋይ የተሰራ ቤተ መንግስት ላያዩ ይችላሉ ጌታዬ ነገር ግን በህዝቡ ገጽታ ላይ የደስታ የፈገግታ ማንበብ ይችላሉ አላቸው እዛ ንጉሱም በጣም ተቆጥቶ ወታደሮች ቅዱስ ቶማስን ፈልገው እንዲያመጡ አዘዛቸው የታዘዙትም ወታደሮች ቅዱስ ቶማስን ይዘውት እንዲመጡ አዘዛቸው ይዘውትን በመጡ ጊዜ ቅዱስ ቶማስን ተጠየቀ ቤተ መንግስቴ ለምን አልሰራልኝም ተብሎ ቤተ መንግስቴ ለምን አልሰራሃልኝም አለ ወንደ ፓሪስ ንጉሱ ቅዱስ ቶማስ ሰርቻለሁ ብሎ መለሰ ታራ ጫካው እንኳን መቼም አልተነካም እርግጥ በምድር ላይ የድንጋይ ቤተ ላያዩ ይችላሉ እኔ ግን በሰማይ ላይ ቤተ መንግስት ሰርች አላቸው ቶማስም ለንጉሱ ያን ጊዜ ንጉሱ ተቆጣ ቶማስን እጅና እግሩን ቆራርጠው እንዲያሰቃዩት አዘዛቸው እንዳዘዛቸውም የቅዱስ ቶማስን እጅና እግሩን ቆርጠው አሰቃዩት በዛች ለትግርና እጁ በተቆረጠ ሰዓት የንጉሱ ወንድም ጋድ የተባለ ጋድ ልውል ይባላል በድንገት ታመመ አጣዳፊ በሽታ ይዞት በድንገት ታመመ ሞተ የጋድንም ነፍስ መቅዱስ መላእክት አጅበው ወደ ሰማይ ወሰዷት ካጀቡትም ቅዱሳን መላእክት አንዱ ብዙ አብያተ መንግስታትን አሳዩት በቤተ በኢየሩሳሌም የተሰሩ ማለት በሰማይ በኢየሩሳሌም እና እነዚህ የትኛውን ቤት ትመርጫለች ሲሉ ያቺ ነፍስ የመረጠችው ጎንደር ፓሪስ ለቅዱስ ቶማስ ቅዱስ ቶማስ ለጎንደር ፓሪስ የሰራላት ቤት ነውና እቺም ቤት ብላመረጠች መረጠች ቅዱስ ቶማስ ለጎንደ ፓሪስ የሰራላት ሰማያዊ ቤተመንግስት ናት በዚህ ሰዓት ጋል የተባለው ሊቀብሩት በሚሄዱበት ሰዓት ነፍሱ ከስጋው ጋር ተዋህዳ ከእንቅልፍ እንደሚነቃ ሰው ወይንም ከእንቅልፍ እንደተቀሰቀሰ ሰው ነቅቶ አፈፍሎ ተነስቶ ያየውን የተመለከተውን ነገር ሁሉ ለንጉስ ጎንደር ፓሪስ ና ለተሰበሰቡ ሰዎች ነገራቸው ይህንን በሰማ ጊዜ ንጉሱ በቶማስ ላይ የሰራው ስራ ሁሉ ግፍ መሆኑን አውቆ አዘነ ተጸጸተ ያሰበውም ቤተ መሰራቱን ሲሰማ በሰማ የተሰራለትን ቤተ መንግስት ሲሰማ ቅዱስ ቶማስን ከወይን ያወጣው እርሱም ቤተሰቡም በክርስቶስ አምነው ተጠምቋል ጎንደር ፓሪስ ሌላ ቤተ መንግስት እንዲሰራለት ስራልኝ እያለ ለቅዱስ ቶማስ ያለውን ገንዘብ ሁሉ ይሰጥ ጀመረ የማላባርም ባለጸጎች ለንጉስ ጎንደር ፓሪስ በሰማይ ቤት እንደተሰራለት በሰሙ ሰዓት ብዙ ባለጸጎች መጥቶ አሰረፍኖቱን ተከትለው ለእነሱም እንዲሰራላቸው ለቅዱስ ቶማስ ገንዘባቸውን ሁሉ ይሰጡ ጀመረ ቅዱስ ቶማስ ገንዘባቸውን እየተቀበለ የነዲያንን ቤት እያነጸ ብዙ ነዲያንን እየደገፈ የማላባርን ከተሞች በክርስትና ህይወት እንዲኖሩ በጌታችን በመድኒታችን በኢየሱስ ክርስቶስ ስም በአብ በመንፈስ ቅዱስ ስም እያጠመቀ ክርስቲያን አደረጋቸው በእውነት ቅዱስ ቶማስ ብዙ ታምራትን አድርገዋል በመጽሐፍ ቅዱስ ላይም ጌታችን መድኃኒታችን ኢየሱስ ክርስቶስ ስላያመንክ ሳያዩ መያምኑ ብፅዋን ናቸው እያለ እየገሰጸ ያስተማረው ሐዋርያት ነው በረከቱ ይደርብን እንዲሁም ከማላባር እስከ ቻይና በመዝለቅ ወንጌልን ያስተማረ ነው በ66 ዓመ ብረት ሚላፋር ከተማ በሚገኙ ጣዖት አምላኪያን የቅዱስ ቶማስን ቆዳውን ገፈው ስልቻ በመስራት በሰውነቱ ጨው እየነሰነሱ እያሰቃዩ ለሞት አብቅተውታል እያሰቃዩ በእውነት በጣም ዘግናኝ ነገር ነው ቆዳውን ገፈው ጨው እየነሰነሱ በጣም በማሰቃየት ለሞት አብቅተውታል በአራተኛው መቶ ክፍለ ዘመን አጽሙ ወደ ኤዴሳ መቶ በክብርም እንዳረፈ ቅዱሳን መጽሐፍት ይነግሩናል የቅዱስ ቶማስ በረከቱ በሁላችን ላይ ይደር እግዚአብሔር አምላክ ከ12 ሐዋርያት መካከል አንዱ ስለሆነው ስለ ቅዱስ ቶማስ በጥቂቱ ይን ተነጋግረናል ያስተማረን የመከረን የአባቶቻችን አምላክ ልል እግዚአብሔር ስሙ ከአጥናፍ አጽናፍ የተመሰገነ ይሁን የእናታችን የእመቤታችን የቅድስተ ቅዱሷን የንጽተ ንጹሐን አማላጅነቷ ይልህን የቅዱሳን ጥበቃ ሀዋርያት ጸሎታቸው የቅዱሳን ጸሎታቸው አይለየን ወስባት ለእግዚአብሔር